በመጀመሪያ እስኪ ራስከን በማስተዋወቅ እንጀምር። እሺ ያው ስሜ ዮናስ ንጉሰ ገብረማርያም ባሉ ከቀላሚ ነው ቢዝነስ ነው ቢዝነስ ነው ቶልጂ አይደኩት እዚ ሽሪና ስላሴ ነው ቃኒ ያስከስ እንደኛም የተማርኩት እዚ ሽሪ ነው በጣም ደስ ይላል። ውጤት ስንት ነበር ያመጣኸው? ከ765። በድጋሚ እንኳን ደስ አለክ። በጣም ሰግናል። መልካም። ዘሰክሬትን ታውቀው ነበር ከዚህ በፊት? ቪዲዮዎች አቀለ ብዙ ሰው ይጠቀማል። ዘቀለም የስክሬት ቪዲዮ የማያውቅ ሰው ነው። ኦኬ። ሁሉም እናንተ ጋር ይታወቃል? ዘሰክሬት በጣም ይታወቃል። መልካም። እሺ፣ በጣም አሪፍ። እንግዲህ ቆንጆ ውጤት ነው ያመጣኸው። ይሄ ውጤት ያለ ትጋት ያለ ልፋት የሚመጣ ውጤት አይደለም። ለዚህ ደግሞ እግዚአብሔርም ስለረዳህ እግዚአብሔርን እጅግ አድርገን እናመሰግናለን። በቀጣይ ግን የጊዜ አጠቃቀምህ ምን ይመስላል? የጊዜ አጠቃቀም በቃ በቻልኩት መጠን የሆነ ኩርሽን ፕላን አድርግና እዛ ሂጅ አጥናለሁ። ኦኬ ኦኬ። በምን ያክል ጊዜ ውስጥ ነበር የጨረስከው አጥንተህ? በተለይ በመጨረሻው አንድ ወር ላይ ሁሉ ሰብጀክት እርግጥ ተማርነው ነበር እና በመጨረሻው አንድ ወር ላይ ሁሉ ሰብጀክት ዲቫይድ አድርገን ነበር። ነገር ሲጠቀም በጣም ትንሽ የሆነ እንዳልኩ የሆነ ፖርሽን የሆነ ዩኒት አሁን ጨርሷል ቢሄድና እዛ ያንጨርስ ይመጣለው። ኦኬ፣ በጣም አሪፍ። ጥናት መቼ ነበር የጀመርከው? ለኢንትራንስ ማለት ነው። ለኢንትራንስ ማጥናት የጀመርከው ከመቼ ነበር? ትምህርት የጀመረው እዚህ ትግራይ ውስጥ እኛ ጋር ሀሜ ነበር። ኦኬ። አንዴ 2015 ነበር የጀመረው። ኦኬ። እዛ ፈተናሽ እንደኛ በጥሩ ሲታ ስለነበረ ተነገረ። ግን ከዛ ተራዘመ። ኦኬ። ለአንዴ ተባል ከኢትዮጵያ ጋር ነው የምትሰጡት? ኦኬ። ተራዘመ ማለት ነው። ኦኬ። እዚህ ያው ማጥናት ጀምርኩት ከአምዴ ነው። ግን ያው ከጥር እስከ መጋቢት ያለው ጊዜ ብዙም የእረፍት ጊዜ ነው። ብዙ አላጠናም። አንዳንዴ ብቻ ይሄድን ዲቫይዝ ማድረግ ምናምን ነበር። ብዙ አላጠናም። ያ በጣም ዋነት የጠናው ከግንቦት ከአምዴ ያለው ጊዜ። በጣም ቆንጆ ነው። ታዲያ በዚህ ጊዜ ስታጠና ምን አይነት የጥናት ዘዴ ነበር የምትጠቀመው? ኖት እያወጣህ ነው የምታጠናው ወይንስ እንዴት ነበረ? ለአንተ ኢፌክቲቭ ታይም ማታ ነበር ወይስ ቀን ነበር? እኔ መቼ ማታ ነበር። ማታ ማጣት በጣም ኢፌክቲቭ ነው ብዬ አስባለሁ። ኦኬ። ከዛ ኖት ማጣት ደግሞ በጣም ነበር ይመች፣ ምክንያቱም የሆነ ርዕስ ታነበውና ከዛ ስታነበው ይገባሃል። ኦኬ። ቆይተህ ትረሳዋለህ። ስለዚህ ለዛ ምን ነው ያውቀው ኖት ማውጣት። ኖት ማውጣት ያነበው ቃል ትረሳዋለህ። ሪቫይዝ ታደርጉ ኖቱ በጣም አይረሳም እና ኮፒ ትሰጣለህ። ኖት ማውጣት በጣም ጠቀመኝ። በጣም አሪፍ። እሺ፣ ኖት ስታወጣ ካጠና ከገባህ በኋላ ነው የምታወጣው ወይንስ ስታነብ ራሱ ያወጣህ ነው? ካወጣህ በኋላ ነው የምታጠናው? እንዴት ነው እስኪ አካሄዱ? አሁን አንዳንድ ተማሪ ምንድነው ግራ የሚገባው ነገር ገና መጽሐፉ እንደተከፈተ ኖት እያያዘ ይሄዳል እና በኋላ አጠናዋለሁ በሚል ማለት ነው። ያንተ አካሄድ እንደዚህ ነው ወይንስ ደግሞ አጥንተህ ሲገባህ ነው ሰማራይዝ ለማድረግ ኖት የምታወጣው? መጀመሪያ ማድረገው ዝም ብዬ አንብዋለሁ። ኦኬ። ያ ኖት ማለት ነው። ኦኬ። እዛ አንብቤ ገባኝ በኋላ ሌላ ቀን እንደገና ሪቫይዝ አድርገው መስጃ ወጣው ቀስ ብዬ አነባለሁ። ለዛ ነበር ማድረገው መጀመሪያ ዝም ብዬ ነበር ማለት። ከዛ በኋላ ነው ወጥ ማለት። በቀን ምን ያህል ሰዓት ነበር የምታጠናው? በአቨሬጅ ስምንት ሰዓት በመጨረሻ በተለይ በሰኔ ወር አካባቢ እንደሆነ። ሌላ ጊዜ ግን ክላስ ምናምን ነበር ሶስት ሰዓት ምናምን። ኦኬ። እሺ፣ አሁን 8 ሰዓት ስታጠና መቼም ሰዓቱን ከፋፍለ ካልሆነ በአንድ ጊዜ ይሄን ሁሉ ታይም ማጥናት ከባድ ነው እና የምታጠናቸው ሳብጀክት አንድ ሳብጀክት ነው ይሄን ሁሉ ሰዓት የምታጠና ወይንስ ለተለያዩ ሳብጀክቶች ሰዓት እየከፋፈልክ ነው? እኔም መቼ የምትል ነበር አንድ ሳብጀክት ሂድና ከዛ ሆነ ዩኒት ጨርሳለሁ። ኦኬ። ከዛ ያን ዩኒት ጨርሳለሁ ነው ሊያስደርገው ኦኬ። አንዴ ብትደግማት ያሁኗን አሪፍ ነው፣ ደስ ይለኛል። ኔትወርክ ትንሽ ዘግቶብኛል አንተ ጋር። ማረፍ ነበር መጀመሪያ የሆነ ሳብጀክት አንድ ይጨርሳል። ኦኬ። ከዛ በኋላ ሌላ ሳብጀክትና አንድ ይጨርሳል። በጣም አሪፍ። ጥያቄስ እንዴት ነው የምትሰራው? ዩኒቱን ስትጨርስ ነው ወይንስ መጨረሻ ላይ ነው የኢንትራንስ ጥያቄ መስራት የጀመርከው? ዩኒቱ ስራ ለምሳሌ ማሳትና ከዛ በምታጠናበት ሰዓት ሁሌ አሁን ሙድህ ላይሆን ይችላል። በምታጠናበት ሰዓት የሚደብርህ ቀን ሊኖር ይችላል። በእነዚህ አይነት ጊዜስ እንዴት አድርገህ ነው ወደ ሙድ ተመልሰህ ማጥናት የምትችለው? እንዳልከው ሁሌ ማጥናት ደስ የሚል ሰው ይኖራችን ከደበረኝ
ያለውን በነሰም ተቀመጥኩኝ ዛሬ ትንሽ ሞቲቬት ወን ደሞ ነገር ነው እንጂ ዝም ብለህ ከተነብክ ልጅ ለሰው ይችላል እና ሁሌ ማለት ነው ነብያ ከሌላው ተማሪ የተለየ ውጤት እንድታመጣ ያደረገ ነገር ምንድነው? ምን የተለየ ነገር ታደርጋለህ? የቀለም ይባል ነብያ ስበለው ምን መስለቀ ላይ ላይ ሁሉም ተማሪ ጎበዝ ነው እና ለምሳሌ የሆነ ጥያቄ ተካካል ገባ ከነሱ ጋር ይተረስ ይገባል በጣም ተስተረብ ላይ ይገባል ነመራኖቹም በጣም ማሪፍ ናቸው ኦኬ እና ኢንቫይሮንመንቱም ለጥናት በጣም የሚመች ነው እና እሱም በጣም ልጥኛ ብዬ አስባለሁ ከ600 በላይ ስንት ተማሪ ነው ያመጣው እናንተ ጋር ከኛ ባች 50 ተማሪ ነው ከ600 በላይ ያመጣው ዋው በጣም በጣም ደስ ይላል ኮሚቴውን እንድታጠና የሚያደርግህ ነገር ምንድነው? እስኪ ለተማሪዎችም ይሄን ማወቅ ስለሚፈልጉ ይሄ ነገር ኮሚቴድ እንደሆነ ያደርገኛል ብለም ተናገረው ነገር ምንድነው? የሆነ ጎል ሲኖር የሆነ ፊክስድ የሆነ ጎል ስታስቀምጥ እሱን ለማሳካት ብለ በጣም እንድትጠራ ያርጋል እና መጀመሪያ ጥናት ከመጀመር በፊት የሆነ ፊክስድ የሆነ ጎል ማውጣት አለብህ ብዬ አስባለሁ እና እሱን ለማሳካት ብለ በጣም ሞቲቬት ሆናለሁ። ያ በጣም አሪፍ እንግዲህ አንዳንድ ጥያቄዎችን ደግሜ ጠይቃለሁ እሺ እንትን ሰላለብኝ ቀድሞ ኮኔክሽን አይሰማ ነበር አሁን በጣም አሪፍ ነው እሺ ከ9 እስከ 12ኛ ድረስ ነው እንግዲህ ተፈተናችሁት እነዚህን ነገር ለመጨረስ ምን ያክል ጊዜ ፈጅቶብሃል የኛ እኮ ከ11 እስከ 12 ነበር በቀደም ካርክለም ኦኬ 11 12 ነበር የተፈተነው ኦኬ ኦኬ እና የኛ ምን ይከብድ ነበር ትንሽ ፊዚክስ በጣም መጽሐፍ ትልቅ ነበር የቀደም ያ ትክክል እና እሱ ትንሽ ጊዜ ይፈጅ ነበር እና እንደገና በጣም ብዙ ቆይተን ስለነበር ከትምህርት ጋር ስለነበር ትንሽ ከብዳል ቤዚክ የሚባል ነገሮች ረስተው ነበር ግን እንዳልኩ ያው ወሰማው ስላሉ ቀላሚ ነው ውስጥ በጣም እሱ ረስተኛል ትምህርታችን እየተጋገዘ ኦኬ የሶሻል ሚዲያ ሳጠቃቀም እንዴት ነው? ሶሻል ሚዲያ ላይ ምን ያክል ጊዜ ታጠፋለህ? እውነት ለመናገር በአብረጅ አንድ ሰዓት ነው በቀን አጠፋ ነበር ከፈተናው በፊት ማለት ነው። ኦኬ ኦኬ እሺ ኤስኤቲ እና እንግሊሽ እንዴት ነበር የምታጠናው? ኤስኤቲ እና እንግሊሽ እንዴት ነበር የምታጠናው? የተጠቀምካቸው ሪሶርስ አሉ? ለምን ኤስኤቲ እና እንግሊሽ እንዴት ነበር የምታጠናው? ምን አይነት ሪሶርስ ነበር የምትጠቀመው? እውነት ለመናገር ኤስኤቲ እና እንግሊሽ ዝም ብሎ ላተን ሁሉ ነገር ነው የማጣብየን ማስወንጁ ብዙም ያዘጋጀባቸው አይነቶች ሁለት ናቸው ትንሽ ሰዓት እየሰጣቸው ሁለቱም ምክንያቱም ፊክሽን እና ናነብም ነበር እዛ ጦርነት እናም ግዜ እንግሊኛ ፊክሽን እናም ኦኬ ከዛ ፊልም እናም አይ ነበር በጦርነት ግዜ እና እነሱ ነገሮች በጣም ቮካብለሪ እና የእንግሊሽ ብቃቴን በጣም ጨምሮልኛል ኦኬ እና ሁለቱም ተደማምሮ በጣም እንግሊኛ ቃላቶች በጣም በቀላል ነበር ማቃቸው እና እሱ በጣም ረቶኛል ፊክሽን ማንበብ በተለይ አንድ ፊክሽን ራስን ጨርስ የምታቃቸው ቃላት በጣም ብዙ ና እኔ መከራቸው ለተማረክ ቢችሉ አንድ ወይ ሁለት ወይ ሶስት ፊክሽን ቢያነቡ እንግሊሽ ማለት አጥራጥር ያለው በጣም ብዙ ፊክሽን ይችላል ኦኬ ቢያነቡ የቃል ብቃታቸው በጣም ይጨምራል ቮካብለራቸው በጣም ይጨምራል በጣም አሪፍ ነው ተማሪዎች እንግዲህ ይሄን ከሰሙ ሞቲቬት ይሆኑበታል ብዬ አስባለሁኝ የእንግሊዝኛ ስኪላቸውንም ያሳድግላቸዋል አንተ ያርከው ነገር ቢያደርጉ እንደገና ደግሞ ዘናም የሚያደርግ ነገር ስለሆነ ማለት ነው ሌላ ደግሞ ከዘ ሴክሬት እንደምትጠቀም ተናግራሃል ከዘ ሴክሬት ውጪ የምትጠቀመው ለሌሎች ተማሪ ጠቅማል የምትለው ሌላ ቻናል ካለ ደግሞ ተነግራን ደስ ይለኛል ኢትዮማትሪክ በጣም ነው የሚጠቅመው አፕሊኬሽናቸው ኦኬ የማትሪክ ጥያቄ በዩኒት ከፋፍሎ ስለሚሰጥ በጣም ይጠቅማል የሆነ ዩኒት ከጨርሱ አንድ ከጨርሱ በኋላ ኢትዮማትሪክ ብትሰራ በጣም ነው አሪፍ ኦኬ ኦኬ በጣም አሪፍ ነው እንዳጠቃላይ ካንተ ኋላ ደግሞ አሁን ለሚፈተኑ ተማሪዎች አንተ በነሱ ቦታ ብታስቀምጥና ካሁን በኋላ ይሄንን አደርግ ነበር ይሄንን አላደርግም ይሄንን ስላደረኩኝ ጸጽቶኛል ይሄንን ደግሞ ባደርግ ቤስት ነበር ብለህ የምታስበው ነገር ራስክን በአሁኑስ ተማሪዎች ላይ አስቀምጠህ እስኪ ብትነግረን ደስ ይለኛል ባደርገው የምመኘው ነገር በፈተናው ላይ አልመጫነቅ ኦኬ ምክንያቱም በፈተናው ከተጫነቅ የምታውቁት ያቀረ ነው የምትስተው እና ፈተናውን ለመጫነቅ መሞከርበት ይችላል ማለት ለማለት ከቀላል ነው ስላለፉት ነው ግን በተሻለ መጠን መሞከር ነው ፈተናው ከመጻፍ ብቻ አይወጣም ያሆነ በተለይ እና መጻፋቸው በደም ከነበቡ ምንም ከዛ ውጪ የሚወጣ ነገር የለም እና ከተጫነ በጣም ጥሩ ሊያመጡ ይያስባሉ ማርግ ያለባቸው ደግሞ ማርግ ያለባቸው ያምለው ነገር እነሱ ምን ይመለ ማርግ ያለባቸው ግን በተሻለቸው መጠን ከአንድ ወር ጥሩ ድረስ አለመጠበቅ ኦኬ በተሻለ መጠን ጥርስም ቆየት ፖርሽኑ ማለት ነው ከዛ
አንድ ወር ቀደሞ ሪቫይዝ ያደርጉ በደንብ ያነብሩ እንደዛ ካደረጉ በጣም ጥሩ ውጤት ያመጣል ብዬ አስባለሁ። በጣም ቆንጆ። አንተ ምንድነው ማጥናት የምትፈልገው ወደፊት? ኮምፒውተር ሳይንስ ማጥናት ፈልጋለሁ። ኦኬ በጣም አሪፍ። ምንድነው ያነሳሳሱ እንድታጠና ለማጥናት? ከልጅነት ጀምሮ ኮምፒውተር በጣም ነው ደስ የሚለኝ። ሶስተኛ ክፍል ያለው ኮምፒውተር ተገዝቶልኝ ነበርና ከዛ ከልጅነት ጀምሮ በጣም ኮምፒውተር ደስ ይለኛል እና ለሱ ነው ኮምፒውተር ሳይንስ መርጠው። እንግዲህ ታውቃለህ ብዙ ተማሪዎች አሁን ፕሮፌሰር ብርሃኑ ከመጡ በኋላ ወደ ዩኒቨርሲቲ የሚገባው ተማሪ የቀነሰ መጥቷልና ከዛ በፊት የነበረውን ፈተናም ያው ኢቶማትሪክ ተጠቀማለህ አይተሃል። እሳቸው ከመጡ በኋላም ደግሞ የሚመጡትን ጥያቄዎች አይተሃል። በነጽጽር እንዴት ነው ፈተናው? ያሁኑ ይከብዳል ወይስ ይቀላል ብለህ ነው የምታስበው ባንተ ግምት? ፈተናው ያዩት ነገር ማለት ነው ከ2011 በታች ያለውና ከ2012 ጀምሮ ወደ ላይ ያለው ፈተና ጭራሽ ያገናኛል። ኦኬ ለምሳሌ ማትስ ነውሰድ ከ2014-2011 ያለው ማትስ ጥያቄ ሲሰርቸው ነበር። ኦኬ እና እሱ በጣም ይከብዳል። የሆነት በጣም ከባድ ነው። ከመጽሐፉ ነው ግን ስቲል በጣም ከባድ ነው። ከ2012 በላይ ግን ትንሽ ቀለል ብሏል። እውነት ለመናገር ማለት የሚያወጣው አካልም ተቀይሯል እና በጣም የሆነ ፈተና ይቀላል ብዬ ነው የማስበው። መጽሐፍ ከነበብ በጣም ቀላል ነው እና መጽሐፍ መንበብ በፈተናው ትራክ ተከሰራ በጣም ቀላል ነው ብዬ ነው የማስበው። ያሁን ባለፈው 2011 በታች በጣም ይከብድ ነበር። ኦኬ ታዲያ አሁን ተማሪ ብዙ የሚወድቀው ለምን ይመስላል? አሁን እንግዲህ እዚህ ጋር የሰለማያጠኑ ነው እንዳንል የሚያጠኑ ተማሪዎችም ይወድቃሉ እያየን ነው። ጎበዝ የምትላቸውም አንዳንዶቹ ስኬታማ አይደሉም። አንተ ደግሞ ስኬታማ ነህ። ስለዚህ እኔ እንዲሰራረኩ ነው ስኬታማ የሆንኩት። ለፈተና ለመስራትም ሆነ ቆንጆ ውጤት ለማስመዝገብ ይሄ ምን አይነት ማይንድሴት ያስፈልጋል ታስባለህ? መጀመሪያ ፈተናው ከመጽሐፍ ውጪ እንደማይመጣ ማሰብ ያስፈልጋል። አንድ መጽሐፍን በደንብ ከካነበብ በጣም ከዛ ውጪ የሚወጣ ያለው ፈተናው ከወስ ያሳልፍ እንዳልኩ አይቼዋለሁ። ሁሉም በጣም ከመጽሐፍ ውጪ የሚወጣ ጥያቄ ትንሽ ነው። ከዛ ደግሞ በመጽሐፍ ያሉ ርዕሶችን አለምናቅ። ለምሳሌ እኛ ጋር ምን ነበር የሆነ አይመጣም ብለን የተሆናቸው ርዕሶች ምናምን መጥቶ ነበር። የሆነ ርዕስ አለምተው ሁሉም አንዱ አለብን መጽሐፍ ብቻ ከመጽሐፍ ውጪ ብዙም በትክክል መልሰዋል። እኔም እንደዛ ነው ማስበው። ብዙ ተማሪዎችም ደግሞ የሚሉት እንደዚህ ነው። ከቴክስት ቡክ ውጪ አይደለም የሚወጣው ፈተናውን ብዙ ከባድ አይደለም ነው የሚሉት። ከአንተም የሰማነው ይሄ ነው። ታዲያ ፈተናውን ለመስራትም ይሄ ማይንድሴት ያስፈልጋል ብለሃል። ትክክል ነው። እኔም ማምንበት ነገር ነውና ከዚህ ተማሪዎች ተምረው ራሳቸውን እንዲያዘጋጁ ለማስተላለፍ እፈልጋለሁ እኔም። ከዛ በተረፈ ግን አሁን ሳብጀክቶችን የናቹራል ሳይንስ ሳብጀክትን በሁለት መክፈል እንችላለን። የሆነ ካልኩሌሽን ፓርት አለው፣ ቲዮሪ ፓርት ደግሞ አለው አይደል? እነዚህን እንዴት አድርገህ ነው ከፋፍ ለምታጠናቸው አንተ? አው ለቲዮሪ በተለይ ኖት ማውጣት በጣም ይጠቅማል። ኦኬ ኮንሴፕቱን ሪቫይዝ ለማድረግ ምናምን ኖት ታወጣ በጣም ይቀላል። እነዚህ ካልኩሌሽን ደግሞ ደጋግመህ ፕራክቲስ ማድረግ ነው። በተለይ ማትስ ከ የድሮ ኢንትራስት ቢሰሩ በጣም አሪፍ ነው። ከ2004 ጀምሮ ወደ 2011 ምናምን ያሉ ጥያቄዎቹ በጣም ይከብዳሉ፣ ግን እነሱ ከሰሩ የአሁን ጥያቄ በጣም ቀላል ነው የሚሆንባቸው። እነሱ መስራት በጣም ይጠቅማል ብዬ አስባለሁ። ስለዚህ ፈተና ሳይደርስ በፊት እነሱንም ቢሰሩ አሪፍ ነው የምትለው ማለት ነው? በጣም ቆንጆ ነው። እሺ እዚህ ላይ እንትን ለማድረግ ቅድም ያው በቀን ረጅም ሰዓት እንደምታጠና ተነግረህናል። ሚኒመም 3 ሰዓት ነው። ወደ ፈተና አካባቢ ሲደርስ ደግሞ እስከ 8 ሰዓት እንደምታጠና ተናግረህ ነበር እና በአንድ ቀን ውስጥ ስንት አይነት ሳብጀክት ነው የምታጠናው? ማስ፣ ፊዚክስ፣ እንዴት አድርገህ ነው እስኪ ፕሮግራምህን የምታወጣው? አዎ በመጨረሻ ወር ምን አደረኩ? አንድ ወር 4 ሳምንት ነው አይደል? ከዛ ለአንድ ሳብጀክት 1 ሳምንት ሰጠሁት። ለምሳሌ ማስ አለ አይደል? ኦኬ በአንድ ሳምንት ሪቫይዝ አድርጌ ጨረስኩት። ኦኬ ፊዚክስም እንደዛ፣ ኬሚስትሪ እንደዛ፣ ባዮሎጂ ደግሞ ትንሽ አንድ ወስ ነበር በደንብ 5 ቀን ምናምን ሰጠሁት። ከዛ በተቀረጽሉት ቀን ደግሞ እንግሊሽ እና ሲቪክ አብ ትንሽ ሪቫይዝ አድርጌ ወደ ፈተና የገባሁት እነዛ ነገሮች። ከዛ በፊት ግን እንዳልኩ አንድ ዩኒት አንብና ከዛ ሌላ ሳጀክት ደግሞ አንድ ዩኒት እንደዚህ ያደረኩ ነበር ማነበው። ኦኬ ሳብጀክቶችን ማለት እንዴት አድርገህ ነው ያቀናጀሃቸው? አንድ ዩኒት ስጨርስ ወደ አንዱ ለመሄድ ለምሳሌ ፊዚክስ አጠናህ እንበል፣ ፊዚክስ ካጠናህ በኋላ ማስ ነው የምትይዘው ወይስ ሌላ ሳብጀክት ነው? አብዛኛው ጊዜ የምናደርግ ነበር ለምሳሌ ፊዚክስ ሳነብ ወደ ትንሽ ቀለል የሚል ሳብጀክት ሄዳለ። ለምሳሌ ባዮሎጂ፣ እሱም ብዙ ኢሚኖሎጂ ስለማይፈልግ ባዮሎጂ ወደዛ ሄድ ነበር። ከዛ ደግሞ ትንሽ ከዛ በኋላ ደግሞ ወደ ማትስ፣ ከዛ
ከቀላው ደከባ ከቀላው ደከባ እንደዚህ ያርፍ ነበር ማለት ነው። ኦኬ ከመምራኖች ጋርስ ምን አይነት ግንኙነት ነው ያለክ? ከመምራኖች ጋር አሪፍ ነው ግንኙነት ያለኝ። በጣም ያልገባኝ ጥያቄም በደም ያር አግነመስዱ የነሱ አስተዋጽኦ በጣም ትልቅ ነው ብዬ ማስበው። በጣም አሪፍ እጅግ አርግ ያመሰግናለሁ። በጣም አሪፍ ነገር የተማሩበት እንደሆነ እርግጠኛ ነኝ። እስኪ በአጠቃላይ አንድ ተማሪ ይሄ እድል አርጎ የሚያስበው አለ። ውጤት እድል ነው፣ ለፍተናል እድል ነው። አንተ ምን ትላለህ ለነዚህ ተማሪዎች? እንዴት አድርገው በምን አይነት ስለ ልቡና ቢዘጋጁ ትላለህ? እንደዚህ አይነት ስሜት የሚሰማቸው ተማሪዎች አው እነዚህ መናገርን ፈልገው ለምሳሌ ወርቀለ ብለህ ያሰብከ ገባ ወይ እድል ነው ብለህ ካሰብክ ማጥናት ይችላል። ትክክል። እና ምን ማሰባላችሁ ለፈንታቸው በእጃቸው ነው። ኦኬ። እና ካነብቡ ፕሮፌሰራሉ ካነብቡ አይሰሩ የፋክት ነው በቃ። እና እሱ ብቻ ሳይሆን እንዳልኩ በፈተናውንም ማይንሴት አልፋለሁ ብለህ አስበህ መግባት አለብህ። ኦኬ። እንደዛ ካልሆነ ወይ ከተጫነክ በጣም ሪዛልቱ አይፍ ብለህ ይችላል። ግን እንዳልኩ ማይንሴት አሪፍ ከሆነ የመስራት እድል በጣም ከፍተኛ ነው። በጣም አሪፍ በጣም አሪፍ ነው። እጅግ አርግ ያመሰግናለሁ። ዘ ሰክሬት እንደምትጠቀም ቀደም ነገርህናል። ስለዚህ ሰክሬት ምን ትላለህ? እስኪ ምን አይነት መምህራኖች ነው ላይ ላይ ያገኘኸው? ምን ተሰምቶሃል? በእኛ ስራስ ዘ ሰክሬት ላይ የተመቸኝ ነገር ምን ነው? በተለይ ማትስ እና ፊዚክስ ላይ ማለት በቃ ከዩቲዩብ ቪዲዮ ብቻ አውርደህ በጣም አሪፍ አርጎ ነው የሚያስረዱ። በተለይ መጀመሪያ የሆነ ማጥናት ከመጀመር በፊት መምህር ሊያስረዳ ይገባ አይደል? አዎ ትክክል። ልክነ መምህር ያገለግላል ዘ ሰክሬት መጀመሪያ ቤዙ ለመያዝ በጣም ይጠቅማል። ኦኬ። ከዛ በኋላ ራስህ አንድበ ኮንሰልቴት ታርጓለ ይስማውን ከዚህ ሰዓት ማለት ነው። እሱ ብቻ በቂ ነው ማለት ከባድ ነው። ትክክል። እንደመጀመሪያ ግን በጣም አስፈላጊ ነው ብዬ ማስበው ዘ ሰክሬት። በተለይ መምህር በጣም አሪፍ ከሌለ ዘ ሰክሬት አሪፍ ነው በጣም። መልካም እጅግ አርግ ያመሰግናለሁ። በአጠቃላይ ለተማሪዎች የምታስተላልፈው ነገር አለ? ለ2017 ተፈታኞች ማለት ነው የምትላቸው ነገር ካለ? ተፈታኞች ማስተላልፈው ምንክት በቃ ትራክቶ ካጠኑ ካሁን ጀምሮ መዘጋጀት ጀምሮ ፕሮፖርሽኑ ሸፍነው ከጨረሱ አንድ ወር ምናምን ሲቀረው ደግሞ ሪቫይዝ አድርገው ምናምን በደንብ አድርገው ወደ ፈተና ከተዘጋጁ ምንም የላቀ ውጤት የማይመጡበት ምክንያት ምንም የለም። እንዳልኳቸው ደግሞ እንግሊሽና ሰዓት ደግሞ የሆነ በትርፍ ሰዓታቸው እሑድ ወይም ቅዳሜ ምናምን ሊሆን ይችላል አንድ ፊክሽን ምናምን ቢያነቡ በጣም ይጠቅማቸዋል። ከዛ እንግሊሽን አብቱድ ከአሁን ጀምሮ ቢዘጋጁ ነው። እዛ መጨረሻ ላይ በጣም ይከብዳል፣ ምክንያቱም ማትስ አለ ፊዚክስ አለ እነሱን ለማጥናት በጣም ጊዜ አይኖርም። እና ከአሁን ጀምሮ ቢዘጋጁ እና እንደዛ ካደረጉ የማይሳኩበት የፈለጉት ነገር የማይሳኩበት ምንም ምክንያት የለም። መልካም እመኝላቸዋል ከአሁን ጀምሮ። መልካም እኛም እጅግ አድርገን እናመሰግናለን። እንግዲህ ወደ አዲስ አበባ በምትመጣበት ሰዓት እንገናኛለን። በአንዳንድ ነገሮች የምንረዳዳበት ነገር ካለ እንረዳዳለን። ይሄ ቃሌ ነው። እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ ዮናስ። በጣም አመሰግናለሁ። እሺ ሰላም ሁንልኝ።